ሰላም ጤና ይስጥልን ከኢሳት አዲስ አበባ ዋናው ስቱዲዮአችን የሳሱን ዜናዎች ይዤላችሁ ቀርብ ያለው ከዜናዎቹ ጋር አብራችሁ ቆይታ የማደርገው መልእክት ዮሐንስ ነኝ እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ የኦነግ ሸኔ ታጣቂዎች ከህዋት ወገን ተሰልፈው በጦርነቱ እየተሳተፉ መሆኑ ታወቀ በጦራው ድማው ለዘገባ የተሰማሩት ዘጋቢዎቻችን በላኩት መረጃ እንዳመለከቱት የኦነግ ሸኔ አባላት ከህዋት ጋር ተሰልፈው በጦርነቱ እየተሳተፉ መሆኑን ማረጋገጥ ተችሏል። መከላከያ ሰራዊቱ በተለያዩ የጦራው ድማዎች ከደመሰሳቸው የህዋት ታጣቂዎች መካከል የኦነግ ሸኔ አባላት እንዳሉበትም መታወቂያቸው ማረጋገጥ እንደተቻለ ነው ዘጋቢዎቻችን የገለጹት። ህዋትና ኦነግ ሸኔ ከዚህ ቀደምም ሆነ በአሁኑ ወቅት በሀገሪቱ የተለያዩ አካባቢዎች በዜጎች ላይ የሚደርሱትን ግድያዎች በተቀናጀ መልኩ እንደሚፈጽሙ መረጋገጡ ይታወቃል። ህዋት ጠቀም ያለ ገንዘብ ያገኘ በሚሰጠው ትዛዝ መሰረት ጥፋት እየፈጸመ ያለው ኦነግ ሸኔ ህዋት አሁን ከመከላከያ ሰራዊት ጋር ለገባበት ጦርነት አጋዥ ሆኖ በመገኘቱ ሁለቱ የጥፋት ቡድኖች ለግንኙነታቸው ሲባል የነበረውን ሁሉ የሚያረጋግጥ ተግባር ሊሆን ይችላል። ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል የጀመርነው ህግን የማስከበር ርምጃ ሁለተኛ ምዕራፍ ተጠናቋል አሁን በመጨረሻውና በሶስተኛው ወሳኝ ምዕራፍ ላይ እንገኛለን ሲሉ አስተዋቁ። ጠቅላይ ሚኒስትሩ ለመላ ኢትዮጵያውያን ባስተላለፉት መልእክት በትግራይ ክልል የጀመርነው ህግን የማስከበር ርምጃ ሁለተኛ ምዕራፍ ተጠናቋል ብለዋል። ቢሊሊባዩ ተጨማሪ ያለው የወሰድን ያለነው ህግ የማስከበር እርምጃ 3 ምዕራፎች እንዳሉት ቀደም ብለን ገልጸን ነበር ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያው ምዕራፍ በገዛው ገኑ የተጠቃውን የመከላከያ ሰራዊታችንን አሰባስበንና አጠናክረን ተቋርጦ የነበረውን እዝ ሰንሰለቱን ወደ ቦታው መልሰን ግዳጁን እንዲወጣ ማስቻል ነበር ብለዋል። በዚህ መሰረት ሰራዊቱ በከፍተኛ ልህ ቁጭትና ወኔ ከገጠመው አደጋ በፍጥነት አገግሞ የህዝቡን ከፍተኛ ድጋፍ በልቡ ይዞ የአገር ክደት የፈጸመውን የህወሓትን ቡድን ለህግ ለማቅረብ በተለያዩ አቅጣጫዎች ተንቀሳቅሷል ሲሉ አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ የመቀሌ ከተማ ነዋሪዎች በጀመርነው ህግን የማስከበር እርምጃ ቁልፍ ተዋናዮች እንድትሆኑ ከሰራዊታችን ጎን በመቆም ይህንን የክህደት ቡድን አባላት ለፍርድ ለማቅረብ ወሳኝ ሚናችሁን እንድትወጡ ሲሉ ጥሪያቸውን አቅርበዋል። ለትግራይ ልዩ ኃይልና ሚሊሻ አባላትም የክህደት ቡድኑን ዓላማ በማስፈጸም ላይ ያላችሁ የትግራይ ልዩ ኃይልና ሚሊሻ አባላት አሁንም ቢሆን እጃችሁን በሰላም ለመስጠት ጊዜው አልረፈደም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ህግን የማስከበር እርምጃ የመጨረሻው ምዕራፍ ላይ መሆናችንን ተረድታችሁ የማያዳግመውን እድል እንድትጠቀሙበት ከአሁኗ ሰዓት ጀምሮ ባለው በ72 ሰዓታት ውስጥ እጃችሁን በሰላም ለመንግስት እንድትሰጡ የመጨረሻ ጥሪያችንን እናቀርብላችኋለን ሲሉ መልእክታቸውን አስተላልፈዋል። የህገ ወጡ ቡድኑ አባላት የጥፋት ጉዟችሁ ጀንበሯ እየጠለቀች መሆኑን አምናችሁ ከማትወጡበት ቅርቃር ውስጥ መግባታችሁን ተገንዝባችሁ በቀጣይ በ72 ሰዓታት ውስጥ እጃችሁን በሰላም እንድትሰጡ እንጠይቃችኋለን። የመጨረሻዋን እድል ተጠቀሙበት። ተጨማሪ የህዝብ እልቂት ከመፍጠርና ከተማ ከማውደም ተቆጥባችሁ ከታሪክ ውግዘት እንድትድኑ ሲሉ ጥሪ አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባወጡት መግለጫ የሀገራችን ህዝቦች በትግራይ ክልል የጀመርነው ህግን የማስከበር እርምጃ ሁለተኛ ምዕራፍ ተጠናቋል፣ አሁን የመጨረሻውና ሶስተኛ ወሳኝ ምዕራፍ ላይ እንገኛለን ብለዋል። እየወሰድን ያለነው ህግን የማስከበር እርምጃ 3 ምዕራፎች እንዳሉት ቀደም ብለን የገለጽን ሲሆን የመጀመሪያው ምዕራፍ በገዛ ወገኑ የተጠቃውን የመከላከያ ሰራዊታችንን አሰባስበንና አጠናክረን ተቋርጦ የነበረውን የሰንሰለቱን ወደ ቦታው መልሰን ግዳጁን እንዲወጣ ማስቻል ነበር። በዚህም መሰረት ሰራዊቱ በከፍተኛ ልህ ቁጭትና ወኔ ከገጠመው አደጋ በፍጥነት አገግሞ የህዝቡን ከፍተኛ ድጋፍ በልቡ ይዞ የአገር ክደት የፈጸመውን የህወሓትን ቡድን ለህግ ለማቅረብ በተለያዩ አቅጣጫዎች ተንቀሳቅሷል። የእርምጃ ሁለተኛ ምዕራፍ ዋና ዓላማው የህወሓትን ህገ ወጥ ቡድን ከየአካባቢው እያስለቀቀ አቅሙንም ከጥቅም ውጭ እያደረገ ህዝብን ከዚህ የክደት ቡድን ይዞታ ነፃ ማድረግ፣ የመሸገበትን የመቀሌ ከተማ መክበብ ነበር። ከመቀሌ ውጭ ያለውን ህወሓት የያዘውን ቦታ ነፃ በማውጣት የተዘረፉ ትጥቆችንና ካምፖችን መልሶ መያዝ፣ የክደት ቡድኑ የዘረፋቸውን ስትራቴጂያዊ የሆኑ መሳሪያዎችን ለውድመት ሳይውላቸው በፊት ከጥቅም ውጪ ማድረግ፣ በግዳጅ የያዛቸውን የሰራዊታችንን አባላት ማትረፍ፣ የተሰዉትን መቅበርና አደጋ የደረሰባቸውን ዜጎች መታደግ የሁለተኛው ምዕራፍ እርምጃ ዝርዝር ዓላማዎች ነበሩ። በዚሁ መሰረት በዳንሻ፣ በሁመራ፣ በሽሬ፣ በሽራሮ፣ በአክሱም፣ በአድዋ፣ በአዲግራት፣ በአላማጣ፣ በጨርጨር መሆኒ፣ በኮረምና በሌሎች ቦታዎች በተወሰደ እርምጃ ሰራዊታችን ህዝብ እየታደገና ድል እያደረገ ተጉዟል። ህዝብ ለመታደግ በነበረው ዓላማ በተቻለ መጠን ህግ የማስከበር እርምጃው በከተሞች አካባቢ ጥፋት እንዳያስከትልና ሰላማዊ ዜጎች ኢላማ እንዳይሆኑ ታሪካዊ ቅርሶች፣ የሃይማኖት ቦታዎች፣ የህዝብ መገልገያዎች፣
መሰረተ ልማቶች በተፈጥሮ ሀብቶችና የመሳሰሉት ላይ ምንም አይነት ጉዳት እንዳይደርስባቸው ከፍተኛ ጥንቃቄ ተደርጓል። ምንም እንኳን የክህደት ቡድኑ የጥፋት ደረጃ ሰፊ እንዲሆን ቢፈልግም በሕግ ማስከበር እርምጃችን ወቅት የአየር ኃይል አውሮፕላኖቻችን ለሕዝብ በነበራቸው ከፍተኛ ጥንቃቄ ወደ ኢላማዎቻቸው የቀረበ አንድም ሰው እንኳን ከገጠማቸው የታጠቁትን ትጥቅ ይዘው እስከ መመለስ ደርሰዋል። በዚህም ምንም አይነት ኃላፊነት የማይሰማ ቡድን በሃይማኖት ተቋማትና በቅርሶች አካባቢ ተኩስ እንዲኖር የነበረውን ፍላጎት በሰራዊቱ ተልኮን በጥበብ የማከናወን ችሎታ አማካኝነት የቡድኑ ፍላጎት ሊመክን ችሏል። ነፃ በወጡ አካባቢዎች በሀገር ሽማግሌዎች አማካኝነት ሕዝቡን መልሶ እንዲደራጅ፣ በመከላከያ ሰራዊቱ አማካኝነት የተጎዱ ወገኖቻችን እንዲደገፉ፣ ሕዝቡ የተፈጸመውን ነገር በትክክል እንዲረዳና ራሱን የሂደቱ አካል ለማድረግ ተችሏል። በመተከል ዞን በዜጎች ላይ በተደጋጋሚ የሚደርሰው ጭፍጨፋ ሀገርን ለማፍረስ ከሚደረገው እኩይ ዓላማ የተለየ ባለመሆኑ በድርጊቱ የተሰማሩ የጥፋት ተዋናዮች በፍጥነት አድኖ ለሕግ የማቅረብ እርምጃ ተጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራው ከፌዴራልና ከክልል የተውጣጣ ከፍተኛ ልዑክ ዛሬ ወደ ስፍራው አቅንቷል። አካባቢውን ለማረጋጋት አስቀድሞ የተቀመጠውን እቅድና አቅጣጫ ተፈጻሚ ለማድረግ የተደረጉ ጥረቶች ቢኖሩም ተደጋግሞ በዜጎች ላይ የሚደርሰውን ጭፍጨፋ ሊገታ በሚችል አግባብና የችግሩን አሳሳቢነት በሚመጥን መልኩ አልተፈጸመም ተብሏል። በተለይ በቅርቡ በድባጤና ቡለን አካባቢዎች በዜጎች ላይ የተፈጸመው ጭፍጨፋና ማንነትን ኢላማ አድርጎ የደረሰው ጥፋት እጅግ አሳዛኝና በፍጹም ተቀባይነት እንደሌለው አቶ ደመቀ ገልጸዋል። በአካባቢው የሚስተዋለው አዝማሚያ ሀገር ለማፍረስ ከሚደረገው እኩይ ዓላማ የተለየ ባለመሆኑ በድርጊቱ በተሳተፉ ተዋናዮች፣ ተባባሪዎች፣ ተላላኪዎችና ፈጻሚዎች ላይ በተጠናከረ መልኩ ሕጋዊ እርምጃ ይወሰዳል ብለዋል። በተጨማሪ ማንነትን ኢላማ አድርጎ ከአካባቢው የተወሰኑ የማህበረሰብ ክፍሎች ለይቶ ለማስወጣት የሚደረገው ሕገወጥ እንቅስቃሴ በፍጥነት ሊቆም እንደሚገባም አሳስበዋል። ከመኖሪያ አካባቢያቸው ለተፈናቀሉ ዜጎች የአስቸኳይ ጊዜ የዕለት ደራሽ እርዳታ እንዲደርሳቸው እና ሁኔታውን ባገናዘበ መልኩ መልሶ የማቋቋም ስራዎችን በፍጥነት እንደሚያከናውኑም ተናግረዋል። በቀጣይ በአካባቢው ማህበረሰብ ራሱን ለመከላከልና ሰላሙን በዘላቂነት ለመገንባት በተቀመጠው አቅጣጫ መሰረት ከፌዴራልና ከክልል የጸጥታ አካላት ጋር በቅንጅት እንደሚንቀሳቀሱ ጠቁመዋል። በቀጣይ ኮማንድ ፖስት ባስቀመጠው አቅጣጫ መሰረት የችግሩን አሳሳቢነት የሚመጥን ስምሪትና ዜጎችን ከጥቃት የመጠበቅ እንቅስቃሴ ተጠናክሮ እንዲቀጥል አሳስበዋል። በፌዴሬሽን ምክር ቤት የተቋቋመው የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በትግራይ ክልል በየደረጃው ያሉ የህግ አውጭና አስፈጻሚ አካላትን እንዲሁም የዞኖቹን አስተዳደር መዋቅሮችን እንደሚለውጡ አስታወቁ። ዋና ስራ አስፈጻሚው ባለፈው ሳምንት በሰጡት መግለጫ አሁን ያሉት የክልሉ ስራ አስፈጻሚ፣ የክልሉ ምክር ቤት አባላትና የዞን ስራ አስፈጻሚና ምክር ቤቶችን ሙሉ ለሙሉ በአዲስ የመተካት እቅድ እንዳላቸው ገልጸዋል። በዚህ መሰረትም ለጊዜያዊ አስተዳደሩ የሚሾሙ ሰዎችና በተለያዩ ዘርፎች የሚያገለግሉ ባለሙያዎች ብቁና የህዝብ ድጋፍ ያላቸው እንዲሆኑ ይደረጋል ብለዋል። ምንም እንኳን ይህ ጊዜያዊ አስተዳደር በህዝብ ያልተመረጠ ቢሆንም ለህዝቡ እንደሚሰራ በመናገር ሳይሆን በማሳየትም ጭምር የህዝቡን እምነት ለማግኘት እንጥራለን ብለዋል። እኛ የተቋቋምነው ሰላማዊ ሽግግር እንዲኖር፣ የስልጣን ክፍተት እንዳይፈጠር ነው ያሉት ዶክተር ሙሉ ነጋ በዚህም አግባብ በምርጫ ቦርድ ህጎች መሰረት ዲሞክራሲያዊ፣ አሳታፊ፣ ፍትሐዊ፣ ነጻ ምርጫ እንዲደረግ እንደሚሰሩና ለውጥ በተለያዩ ዘርፎች ማምጣት እንደሚቻል ለማሳየትም እንደሚሹ ተናግረዋል። ጊዜያዊ አስተዳደሩ የክልሉን አስፈጻሚ መሾም፣ ህግና ስርዓትን ማስፈን፣ የስድስተኛውን ሀገራዊ ምርጫ ክንውን ማስተባበር እንዲሁም በፌዴራል መንግስት የሚሰጠውን ተግባራት የመፈጸም ሚናዎች እንደሚኖሩትና ለዚህም ማስፈጸሚያ የሚሆን ረቂቅ ቻርተር ማዘጋጀቱን ተናግረዋል። በአንድ ሳምንት ብቻ 51.9 ሚሊዮን ብር የሚገመት የኮንትሮባንድ ዕቃ በቁጥጥር ስር መዋሉን የገቢዎች ሚኒስቴር አስታውቋል። በተለያዩ ሀገሪቱ ክፍሎች 51.9 ሚሊዮን ብር የሚገመት የገቢና የወጪ ኮንትሮባንድ ዕቃዎች ከህዳር 6 እስከ 10 ቀን 2013 ዓ.ም ባሉት ቀናት በቁጥጥር ስር ውሏል። ከዚህ ውስጥም 31.93 ሚሊዮን ብር የሚገመተው ወደ ሀገር ሲገባ 20.830 ሚሊዮን ብር የሚሆን ደግሞ ከሀገር ለማስወጣት ሲሞከር በቁጥጥር ስር የዋለ ነው ተብሏል።
ተብሏል በተለያዩ የሀገሪቱ ክፍሎች የሚገኙ 12 የጉምሩክ ኮሚሽን ቅርንጫፍ ጽፈት ቤቶች የኮንትሮባንድ እቃው በቁጥጥር ስር ለማዋል ፍተሻ በማድረግ በተሽከርካሪ በመከታተልና ተከማችቶ በሚገኙበት ቦታ ክትትል በማድረግ ከፍተኛ ጥረት አድርጓል ነው የተባለው በተጨማሪም ከክልል ፖሊስ ፌደራል ፖሊስ አድማ ብተና መከላከያና የብሔራዊ መረጃና ደህንነት ተቋማት በቅንጅት በተሰራ ስራ በቁጥጥር ስር ማዋል መቻሉንም ተናግረዋል በቁጥጥር ስር የዋሉት የኮንትሮባንድ እቃዎች የቁም እንስሳት የምግብ ምርቶች ጌጣጌጥ አልባሳት ኤሌክትሮኒክስና አደንዛዥ እጽ ይገኙበታል ከተያዘው የኮንትሮባንድ እቃዎች መካከል 30 የብሬን ጥይት 166 የክላሽ ጥይት 2771 የአሜሪካን ዶላር በቁጥጥር ስር እንዲውል መደረጉንም ከገቢዎች ሚኒስቴር የተገኘው መረጃ ያመለክታል በዚህ ወቅት ሁላችንም ከተባበርን ለህገ ወጦች የፋይናንስ ምንጭ የሚሆነውን የኮንትሮባንድ ንግድ መግታት የሀገራችንን ሰላምና ጸጥታ ማረጋጋት እንችላለንም ብሏል የገቢዎች ሚኒስቴር በድሬዳዋ ከተማ አስተዳደር የከባድ ተሽከርካሪዎች የከተማ ውስጥ እንቅስቃሴ የሰዓት ገደብ ተላልፏል ከዛሬ ህዳር 14 ቀን 2013 ዓ.ም ተመረጀምሮ ከንጋቱ 12 ሰዓት እስከ ምሽት 12 ሰዓት ድረስ ወደ ከተማ ውስጥ መግባት ሆነ በከተማ ውስጥ መንቀሳቀስ አይቻልም ተብሏል ወደ ከተማ ውስጥ መግባትም ይሁን በከተማ ውስጥ መንቀሳቀስ የፈቀደው ከምሽት 12 ሰዓት በኋላ እስከ ንጋት 12 ሰዓት ድረስ ብቻ ነው ይህ የሰዓት ገደብ የተላለፈው በአስተዳደሩ እየተከሰተ ያለው የትራፊክ መጨናነቅና በዚህ ሳቢያ እየተፈጠረ ያለውን የመንገዶች መዘጋትና መጉላላት ለመቀነስና ለማስቀረት በማሰብ ነው ዘገባውን ያገኘነው ከድሬዳዋ ፖሊስ ጣቢያ ነው ከኢሳት አዲስ አበባ ዋናው ስቱዲዮአችን ለሳቱ የነበሩ ዜናዎች እነዚህን ይመስላሉ ከቀሪ ሌሎች የኢሳት መሰናዶች ጋር መልካም ቆይታ